ሰላም እንደምን አላችሁ ወደ እዚህ ቻናል ቤተሰቦች። ለሙዚቃ አፍቃሪያን እጅግ ከባድ የሆነው ዜና ዛሬ መስከረም 17 ቀን መላው የኦርቶዶክስ ተዋህዶ ሃይማኖት ተከታዮች የመስቀል በዓልን በሚያከብሩበት ቀን የተወዳጁ ሙዚቀኛ የማዲንጎ አፈወርቅ ህልፈተ ህይወት ተሰምቷል። ማዲንጎ እንግዲህ ታሞ አልጋ ላይ የሰነበተ ሰው አይደለም። ቅዳሜ ማለትም ያሳለፍነው ቅዳሜ፣ ዛሬ እንግዲህ ማክሰኞ ነው። ቅዳሜ በፊደል ላውንጅ ቦሌ ከቦሌ ማተሚያ ጀርባ በሚገኘው ፊደል ላውንጅ የሙዚቃ ስራውን እያቀረበ ነበረ። ይሄ ዝግጅት እንግዲህ ብዙ ማስታወቂያዎች የተሰሩበት ቅዳሜ አይቀርም በፊደል ላውንጅ እየተባለ ብዙ ማስታወቂያዎች የተሰሩለት ዝግጅት ነበረ። ማዲንጎም እንግዲህ በእለቱ ተገኝቶ በጣም ቆንጆ በሆነ አቀራረብ እንደተለመደው በአስደማሚ በአስገምጋሚ ድምፁ ቆንጆ ሙዚቃዎችን አቅርቦ ነበረ። ከሙዚቃዎቹ መካከልም ይኸው ሰው ይኖራል በትዝታ ሰበብ እያለ የሚቀጥለውን የትዝታ ሙዚቃ ቆንጆ የሆነ ሙዚቃውን እንግዲህ አቀንቅኖ ነበረ። ይህም ሙዚቃ ከዛሬ ሁለት ቀን በፊት ማለትም ቅዳሜ በላይቭ እየታየ ነበረ። ላይቭ ላይ አንድ ወንድማችን ፌስቡክ ላይቭ ላይ ይህንን ቪዲዮ ሲያስተላልፍ ነበር ማለት ነው። ቦታው ላይ ተገኝቶ ማዲንጎ በፍጹም ጤንነት ፍጹም በሆነ እርጋታ እንደምታዩት ማለት ነው ቪዲዮ ላይ ሙዚቃውን እያቀረበ ነበረ። እንግዲህ በማይታወቅ ሁኔታ ነው እንግዲህ ዛሬ በተቤራ ክሊኒክ ህይወቱ ያለፈው ማለት ነው። ወደ ተቤራ ክሊኒክ የሄደው 1:30 ላይ ነው፣ ጠዋት ላይ ማለት ነው። ራሱ መኪናውን እያሽከረከረ ነው የሄደው። ከሰዓታት በኋላ እንግዲህ ህልፈቱን ሰምተናል። መኪናው አሁንም ድረስ እዛው ቦታው ላይ ተቤራ ክሊኒክ ላይ በፖሊሶች እየተጠበቀች ነው የምትገኘው። ክሊኒኩ በአሁኑ ሰዓት ዝግ ነው። በሙሉ የክሊኒኩ ሰራተኞችም ወደ ፖሊስ ጣቢያ ተወስደው እዛው ነው የሚገኙት። የህክምና ስህተት ተሰርቶበታል ተብሎ ይገመታል ማለት ነው። ተጠርጣሪዎቹም እዛው ፖሊስ ጣቢያ ነው የሚገኙት። እስኪ ማዲንጎ ለመጨረሻ ጊዜ የተጫወተውን ላይቭ ላይ ያቀነቀነውን ሙዚቃ ልጋብዛችሁ። ነፍስ ይማር ማዲንጎ ለመላው ቤተሰቦቹ፣ ለልጁ፣ ለቀድሞ ሚስቱ፣ ለአድናቂዎቹ፣ ለወዳጅ ለጓደኞቹ በሙሉ መጽናናትን እመኛለሁ። Let's go.
Mamma, I'm the shepherd, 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 I'm the
አሎ ማሰለኝ የትግራይ ልጆች አሎ ማሰለኝ የኦሮሞ ልጆች አሎ ማሰለኝ አሎ ማሰለኝ የልታም ልጆች አሎ ማሰለኝ ለክላስ ወርበየሚለላ ያለ ተፈራዝ ሙድ መጨይታ ተፈራ